فيك أحلى زوان براتم يا زاري من ولاينا من بين يشالي ساوتانا Genial.
سالن يا بابا نجيك بتعمل نامس هجنا لن زارين غريبة اللي ما مستوكلو يا أشر نافي وتشر نافي يسوس تنياون مرة كون كف توتال ملك أحمد دلندي هون اللي من يلهون زيادة قبيلة مو يسود الجافي وتشالونا يا زاري وقرروا مني مثلا دنا برتك إثنا جر بتلين دسلين يا المجمع مرة راسنا استوكل إيش أمس هجنا له سمي تاديو سالمي بارلو يدي سالين أرناكينا Check mic. Okay. But I'm a macabrona, a mood of Guadagno, a bad church used to know with our corona. Bessaro de Mou, but I'm a macorabet, a cabo fitum gembro, I'm a say no deni, desu. That's a mora. በጣም ወደዋለው ስራውን አደንቀለታለሁ ተመችቶኛል ይሄም አንደኛ ነው ምንጊዜ እና መሰግናለኝ ደሳለኝ እንግዲህ ዛሬ ውድድራችን የከፈተው በክብር ዶክተር ጋሽ ጥላውን ገሰሰ ረምን ይሻለኛል በተሰኘው ስራ ነበር ቆየት ያለ ነው በክብር ዘበኛ ኦርኬስትራ የተሰራ ነው ወደ ዳኞቻችን ነጥብና አስተያየት እናልፋለን ከነባር ዳኞቻችን በፊት ግን የ زفن قتم دراسي قاشل ما زاريك بردانيات شناتونا كسا تراستيت انجمرا لن ودان تمتعوني لبش يعني سمعوت نقر بتام ترونو دس بلونيال قلواتو عاكمو فلاغوتو بتام سميتو دس بلونيالنا تلك تسفاسي چينو هلي جمي كتن بتام بزوتا داقي نورالنا باونات ملش ترونو بتام بتام ترونو እሺ እናመሰግናለን ወደ ነበለይ ነው አንምጣ ማን ይጀምር እሺ ብሩክ ይጀምር ታላቁ የተበብሰው ይልማ ገብረአብ እንኳን ደህና መጣ አብርሃም ስላለ በጣም ደስ ብሎናል እናመሰግናለን ደስ አለኝ እንኳን ለዚህ ቀን አደረሰ መባባል አለብን አይደል የዛሬው ቀን ያስበላል እውነት ነው በጣም ድንቅ አቀራረብ ነው በጣም ቆንጆ ምርጫ በጣም ኤክሰለንት የሆነ ፐርፎርማንስ ነው በጣም ወድጃለሁኝ ሁሉ ጊዜ አንተ ጋር የምንናገረው ኳሊቲ ምንድነው በራስ ድምጽ መስፈን ኦሪጅናል ዘፋኑን አለማስመሰል በራስ ድምጽ የራስን ነገር ማቅረብ ትልቅ ኳሊቲ ነው አገላለጹ አንተ ጋር ብዙ ነገሮች ተሰራ የራስን አገላለጽ ተጨምረባቸዋል እነሱ ነገሮች ዛሬ ደግሞ በጣም ነጻነት ጉልበቱ ምን ሁሉ ነገሩ በጣም ጥሩ ነው ተስማምቶኛል ምናልባት የዛሬው ቀን በጣም ጥቃቅን ነገሮችን ሁሉ አበቃ መናልፍበት ቀን ስላልሆነ ምናልባት ይሄ ዘፈን አምባሰል ቅኝት ላይ ያለ ስለሆነ ትንሽ ከፒች ለመውጣት ያበረታታል አይደል ያበረታታል የሚባለውና እሱ ጋር አልፎ አልፎ በጣም እንደው የዳኛ ጆሮ ሆኖ ሰምቶት ነው እንጂ የማይረብሹ አይነት ግን ከፒች ወጣቸው ቦታዎች ነበሩ መቅረት የሌለባቸው ኦሪጅናሉ ላይ መቅረት የሌለባቸው ኤክስፕሬሽኖች ነበሩ በጣም ጓጉቼ ለሰማ እየፈለኩት የነበረው በተለይ የዜማ ሀረጋት ኢንዲንግ ጋር እሱ የሚያደርጋቸው ነገሮች አሉ አሁን የጥላሁንን እንድትወስድ ሳይሆን ዜማው የሚፈልገውን ውበት ከመስጠት አንጻር እነሱ ባይቀሩብኝ ብዬ ተመኝቻለሁኝና ትንሽ ጎለውብኛል እነሱ ከዛ ውጪ ከዚህ በፊት በጣም በቃ ድራማታይዝ አድርገ መታቀርበባቸው ኤክስፕሬሽኖች ነበሩና እነሱ ቢኖሩ ኖሮ ከዚህ በላይ በጣም ውብ ነገር ይሆን ነበር በያስባለሁኝ ወደ ነጥብ ከመሄዴ በፊት ዛሬ ዛዮን ባንድ በጣም ልዩ ሆናችሁ በጣም ድምቅ ብላችሁ ብዙ መሳሪያ ተጨምሯል እዛ ጋ ኮንጋ ይታየኛል ትራምፔት አለ ሳክስፎን ለተነ በጣም ከዚህ እንዴት እንደምታምሩ ሳውንድ እንዴት ጥሩ እንደሆነ ለነግራችሁ አልችልምና በጣም ማመስገን ፈልጌ ነው ደሳለኝ ጋር ስመጣ እኔ ጋር አለህ ነጥብ 24000 ነው ያው ከ25000 ማለት ነው
እሺ እኔም ሁላችሁንም እንኳን አደረሳችሁ ላለው ጋሽልማ ታላቅ የጥበብ ሰው አብረን ስለተገኘ ማመስገን ስላለብኝ እኔም ድጋሚ አመሰግናለሁ። የይልማን ስራዎች ከስራ በላይ ናቸውና እንማርባቸው ናቸው። አንተ ግጥም ጻፊ ብቻ ሳትሆን አስተማሪያችን ነህ የሚል ሐሳብ መጥቀስ ፈልጋለሁ። ሊሪክስ ጽሑፍ ላይ ምንም ትምህርት ስለማናገኝ የይልማን ስራዎች ለመጻፍ የምትፈልጉ ሰዎች የሱ እንደ መጽሐፍ የሚነበብ ስራዎች ናቸውና ይሄን ማለት ስለፈለኩኝ ነው። ቀድሜ መምህራችን ነው እግዚአብሔር ያክብርልን ስለተገኘ። ወደ ደሳለኝ እመጣለሁኝ። ደሳለኝ እስካሁን ከመታመጣቸው ስራዎች ትንሽ የተለየ ስራ ነው ያመጣህልን። ዛሬ የባህል ስሜቶችን ተጫውታል። ከዛ በኋላ ደግሞ የጥላሁን ሆኖ ግን በጣም ብዙ ኦርናመንቶች የበዙበት ኢትዮጵያዊ ቅላጼዎች በሱ የተሽሞኑ ስራዎችን ነው የምታመጣ የነበረውና ይሄኛው ከነሱ ትንሽ የተለየ ቅርጽ ያለው ዘመናዊ ስሜት ያለው በጣም ኢሞሽናሊ በጣም ደግሞ ያንተ የሰውንም ጥሞና የሚጠይቅ ስራ ነው ያመጣኸውና ከሱ አንጻር በጣም ከተበኩት በላይ ነው የሰራኸው። ነርቨስ ሆነህ ነበር ስትገባ በደም ያው ከባድ ነው መድረኩም ትልቅ ነው የመጀመሪያም ሰው ስለሆንክ እሱን ፊል አድርጌያለሁ። ከዛ ሁለተኛ ድጋሚ ዜማዎች ተመላልሶ ሲመጡ የተስተካከሉ ብዙ ዜማዎች ሰምቻለሁ። ከመጀመሪያው በተለየ የድምጽህ ጉልበት በጣም ቆንጆ ነበር። አይደንቲቲ ማንነት የራስ ድምጽ መሆኑ ጥሩ ነበር። ነጻነትም በቃ ስትረጋጋ መምጣቱ በጣም ቆንጆ ነበር። ቅረሚሉ ቦታዎች ወደ ኋላ ስትመለስ ቀኝቶቹ ትንሽ ፈራርሱ ነበር በተለይ የመጀመሪያው ዜማ አካባቢ ላይ። ከዛ ደግሞ ቅላጼዎች የበዙበት ቦታው ይሰምቻለውና ይሄ ዘፈን በበለጠ ቀጥ ያሉ ዜማዎችን ነው የተጠቀመው ጥላሁን ከሌላው ጊዜ በተለየና እነሱ በዛው መንገድ ቢመጡ የዘፈኑን የዜማውን ኦሪጅናል ስሜት አያጠፉትም ነበርና እነሱ ትንሽ ቅረሚሉ ናቸውና ዳይናሚክስ ከዚህ በላይ በጣም ኃይለኝነትን አይፈልግም። ይሄ ዘፈን በጣም መረጋጋትን የሚፈልግ አይነት የአኩስቲክ ፊል ያለው በጣም ስሜቱ ረጋ ያለ ዘፈን ነውና አንተ ጋር ትንሽ ኃይለኛ ሆኗልና ከሐሳቡ ጋር አረምን ይሻለኛል ከሚለው ሐሳብ ጋር ትንሽ ኃይለኝነቱ ባይኖር ይያልኩኝ እነሱ ናቸው ቀር ያሉኝ የነበረው። ማይክ ላይ ትንሽ ማኔጅመንትህንም አስብበት ለሚቀጥሉት ዙሮች ነርቨስ አትሁን። ከዚህ በላይ ነፃ ሆነ አይተናል እና እንደሱ ነው ማለት እኔ ጋርም 24000 ነው ያለህ ነጥብ። ሰላም ላንተ ይሁን ደሳለኝ። ይልምሽዬ በጣም ሞድህ መቼም ጥበበኛ ፊትና ህዝብ ፊት መዳኘት እጅግ ያስፈራል። ምክንያቱም ሁለቱም ጉልበት ስላላቸው ነውና ይሄን እንግዲህ ትንፋሽ እየሳብ እድሉን እንድዳኝ ስላገኘው እኔም እጅግ አርጌ በህዝብ ፊት አመሰግናለሁ። ዛሬ ከባድ ሚዛን ነው እንግዲህ በቦክስ መመሰል ፈልኩና ይሄንን ውድድር ከባድ ሚዛን ተወዳዳሪዎች ናችሁና እንኳን ደስ አላችሁ። ደሳለኝ በጣም ድንቅ ድምጻዊ ነህ። በጣም ዛሬ ደግሞ በተለየ ሌላ መድረክ ሌላ አይነት ልምምድ ውስጥ ገብተህ ራስህን አንድ ስቴፕ አሳድገህ ያየህበት ስለሆነ ይሄ ትልቅ እንደ ድልት ቁጥረው የሚገባ ነገር ነው ብዬ አስባለሁ። ወደ ውድድሩ ስመጣ የሙዚቃው ቴክኒክ በጣም ከባድ ይሄ ቤንድ ምንለው በተለይ አዝማቹ ቤንዲንግ ቴክኒክ ፒች ቤንድ ይጠቀማልና እሱ ትንሽ ድምጻይ መሆን ይፈልጋልና እሱ ተወተዋል። አንተ በጣም ጥሩ ድምጻይ ነህ። ወደ ውጤት የቀነስኩባቸውን አንዳንድ ነገሮች እነግራለሁ። መዝጊያ አካባቢ የመዝጊያ ሀረጋት ከዚህ በፊቶችም ነገር የነበረ ውፍር አድርገ ወደ ኋላ የምትወስደው ነገር ዛሬም ትንሽ ታይቶኛል። እኔ ማስተማም የሚፈልግበት ቦታ አንዳንድ ቦታዎች ላይ ትንሽ አለማስተማምና ከቀኝት እንደተነገረህ ትንሽ አለመረጋጋት ውስጥ ስለነበር ከቅኝት የመውጣት የመግባት ነገር አይቻለው። ቫይብሬቶ ማብዛት ደግሞ እሱም ከድንጋጤና ከፍርሃት ይመጣል። ፍርሃትና ድንጋጤ ራሱ በንግግር ራሱ ድምጽ ይርገበገባልና ትንሽ በተለየ ዛሬ አንዳንድ ቦታ ቫይብሬቶ ማብዛት ትንሽ አይቻለው እና አዝናኖት አሁን እንደ አይነት መድረክ ላይ ደግሞ በጣም ከባድ ነው ይገባኛል። ግን አዝናኖት ደግሞ አለ የሰውን ቀልብ መሳብ ሱን በተጨመረበት የበለጠ ደግሞ ትዋብ ነበር በያስብ አስብ ነበር። ይሄ ደግሞ ምንም ወደፊት ምታሳደገው ነው። አንተ ግን በጣም ወርቅ ነህ። እኔም ጋር ያለው 24000